እግዚአብሔር እናመሰግናለን ባለፈው ያነሳሁት ጉዳይ እግዚአብሔር በምናልፍበት መንገድ የበረከት መንገድ እንደሚያደርግልንና እንዲሁ ደግሞ እግዚአብሔር በምናልፍበት መንገድ በእኛ ውስጥ ያስቀመጠው በረከት የጠቀጠቀው በረከት አለ ያ በረከት እንደሚገለጥ እግዚአብሔር ተናግሮን ነበር ዛሬ እግዚአብሔር በልቤ ሞላው ስለ ከሚንግባክ ወይም ደግሞ ማንሰራራት ማንሰራራት ወይንም ማገገም ማገገም እንኳን ብዙ አይገልጠውም ከምባክ የሚለውን ብዙ ቃላት ፈልጌ ነበር ማንሰራራት ሬኔሰንስ ነው በእርግጥ ግን በአማርኛ የሚገልጥልኝ ሀሳብ ስላጣው ነው ማገገም ደግሞ የታመመ ሰው ነው ቶሎ አይምሯችን ላይ የሚመጣው ግን ለምሳሌ አሁን እግር ኳስ የምትወዱ ሰዎች የምታዩ ሰዎች ቡድናችሁ ሶስት ለዜሮ እየተመራ ከዚያ አለቀ በካ ተስፋ የለም ስትሉ አንድ አስገብቶ ሁለት አስገብቶ ሶስት አስገብቶ አራት አስገብቶ አራት ለሶስት ቢያሸንፍ ይሄ ማንሰር ወይንም ደግሞ ከምባክ ነው እንደገና መነቃቃት ነው በጣም የታወቁ በታሪካችን ውስጥ ሯጮች አሉ ወድቀው ተላልጠው ሁሉም ጥሏቸው ሄደው እንደገና ተነስተው የቀደሙ ሯጮች ታሪክ የሚያስታውሳቸው አሉ ስማቸውን መጥቀስ ባያስፈልግ ዩትብ ውስጥ ገብታችሁ ብታየው እንዲህ ነገር በጣም ብዙ ሞቲቬሽናል ስፒከርስ ይጠቀሙባቸዋል በዚህ ጉዳይ እንደገና ተነስተው ሮጠው አንደኛ ሲወጡ አለም ሁሉ ሲያጨበጭብላቸው እናያለን እና በክርስትናም ህይወት ውስጥ ወገኖቼ እንደዚህ አይነት ሁኔታዎች ያጋጥማሉ ሬር ሳይሆን አንዳንድ ሳይሆን አንዳንድ ጊዜ ሁልጊዜ በሚባልበት መንገድ በዚህ ሁኔታ ውስጥ እናልፋለን መውደቅ አለ ኃጢአተኛ ስለሆነን ሳይሆን የምንወድቀው ጻድቅ ስንቴ ይወድቃል ይላል በጣም ታቁታላችሁ ማለት እንደውም አንዴ ሳይሆን ጻድቅ ጻድቅ የሆነ ሰው ምንም ኃጢአት ስለሰራ ጠብ ይላል ጽድቁን እንደያዘ ማለት ነው በኃጢአት ምክንያት ሳይሆን ይወድቃል እና ይወድቃል ብሎ አይቀርም ምን ይላል ይነሳል ይላል አሁን ትልቁ ችግር ወድቆ ዋይ ዋይ ማለት ወድቆ አለቀልኝ ማለት ይሄ ደግሞ ሰዋዊ ባህርያችን ነው በአብዛኛው ወደ ክርስትና ስንመጣ ጌታ ኢየሱስ ክርስቶስን ስንከተል ክርስትና የሚሰበክልን የጽግር የዳ አበባ ሆኖ ስለሆነ ምንም ነገር እንደማያጋጥመን በህይወታችን ምንም ነገር እንደማይጎረብጠን የሚያንገራግጨን ነገር ምንም እንደሌለ ተደርጎ ስለተነገረን በቃ ጌታችን ኢየሱስ ክርስቶስ ወደ ህይወታችን ሲመጣ የተለያዩ ችግሮች ወደ እኛ እንዳይመጡ ቫክሲኔሽን ወይም ክትባት እንደሰጠን ተደርጎ ስለተነገረን። ከዚያ በኋላ አንዳንድ ችግሮች ሲመጡ ለምን እንደዚህ ሆነ የምንልበት ሁኔታ ስለሚኖር ትንሽ ስለ ከምባክ ወይም ስለ ማንሰራራት ለመናገር ነው በመጀመሪያ እግዚአብሔር ለምን ይፈቅዳል ነው ለምንድን ነው መውደቅን ወይንም ደግሞ የተለያዩ ችግሮች በህይወታችን እንዲመጡ እግዚአብሔር ለምን ይፈቅዳል ለምን ፈቀደ ጻድቅ ለምን እንዲወድቅ ይፈቅዳል በክርስቶስ ኢየሱስ ስላሉት በክርስቶስ ኢየሱስ ለሚያምኑት ለምንድን ነገሮች ነገሮች ስሙዝ የማይሆኑት ለምን ሃይዌይ እንደ መንዳት ወይም በኛ ሀገር ቀለበት መንገድ እንደመንዳት ዝም ብለን ሽው ብለን አንሄድም ለምን ኮረኮንች የሆኑ ነገሮች ያጋጥሙናል እንግዲህ ይሄ የእግዚአብሔር ባህሪ ነው በመጀመሪያ የእግዚአብሔር ባህሪ ነው እግዚአብሔር እግዚአብሔርነቱን ለመግለጥ እግዚአብሔር ማንነቱን ለመግለጥ እኛ እንደማንችል ማሳየት አለበት እግዚአብሔር ይመስገን የገባችሁ አሜን ስላላችሁ ጌታ የባርካችሁ ይሄ አሜንታ በኋላ እንደሚቀይ እንደሚለወጥ አስባል ምክንያቱም እኛ ሰውነታችንን የምናቀው አለመብቃታችንን አለመቻላችንን ስንረዳነ እኛ አምላክነቱን የምናቀው ወይም አምላኬ እግዚአብሔር ነው የምንለው እኛ ያልቻል ነውን ሲያስችለን በማወቅ እኛ ለመቻላችንን አውቀን እግዚአብሔር እንደሚችል ስናቅ ለእግዚአብሔር ያለን ክብር ለእግዚአብሔር ያለን ስፍራ ለእግዚአብሔር ያለን የመለኮት ክብር ይጨምራል ስለዚህ እግዚአብሔር ምን ያደርጋል እንደማንችል ያሳየናል የመጨረሻ ጥግ ላይ እንድንደርስ ያደርገንና በኋላ ላይ ታላቅነቱን ይገልጠ የምስራች ምናልባት አልቻልኩም የምትሉ ካላችሁ እግዚአብሔር ታላቅነቱን ሊገልጥ ተዘጋጅቷል ለዚህ ነው ስብከቱ አልቋል ያልኩት መስፍኔ ቅድም ደጋግሞ የተቀጠቀጠ ሸንበቆን ምን አይልም አይሰብርም የሚጤስ ጧፍም ምን አያደረግም ባልሳሳት ማታን የተቀበልኩት ይን ስትል ሰማው ልበል አይደለም ስለዚህ እግዚአብሔር የሆነ ነገር ሊያደርግ ነው ክብር በቃ ደግሞ ፓስተር መጣና ዳዊት በደከመ ጊዜ አለ ወንድማችንም ታማኝ መጣና መችረሳው መዘነጋው ሁሉንም ማስታውሳለሁ እያለ ዘመረ እግዚአብሔር አይጥልም ክብር ለጌታ እና እግዚአብሔር አንዳንድ ነገሮች ውስጥ ሲከተን ደስ ይበለን ደስ ይበለን ስንጨርስ ደስ ይበለን አሁን ወደዚህ ስብከት ወደዚህ መልእክት ያመጣች ነገር ምን እንደሆነ ታውቃላችሁ ባለፈው እየሰበኩ ያለ አንድ ነገር ተናገርኩ እግዚአብሔር ባዶ ነገር ይወዳል አልኩና እን ስለዚህ ነገር ብናገር ደስ ላይ ነበር ጊዜ የለኝም ብዬ ስዘል ፓስተር ያዘና ያችን ነገር ትጨርሳት አለ እና እነሆ ልጨርስ መጣ እግዚአብሔር ባዶ ነገር ይወዳል ማለት ገና ከፍጥረት ጀምሮ ስትመለከቱ ምንድን ነው የሚለው ምድርም እስቲ በሉ ምድርም ባዶ ነበረች አንዳችም ቅንጣት እንኳን አንዳችም ምናልባት የመጽሐፍ ቅዱስ ተማሪ ስለሆንኩኝ በሂብሪ ቋንቋ ሄዳችሁ ብትመለከቱ ባዶ የሚለውን ቃል ኤክስ ኒሂሎ ይለዋል ኤክስ ኒሂሎ ማለት ወና አሁን አንዳንድ የዳርዊን ቲዎሪ ይሄ አላደ የሚያስተምሩ ሰዎች እግዚአብሔር ፍጥረትን የጀምረው ከአቶም ነው ወይም ነበረ ሂሊየም ነበረ ምናምን እያሉ የተለያየ አቶሞችና ቅንጣቶች እንዳሉ ያስተምሩናል መጽሐፍ ቅዱሴ ደግሞ ቅንጣትም የለም አንዳችም እስ አንዳችን በሉ ምንም አልነበርም ምንም ከየት መቶ ነው ኢቮሉሽን መጽሐፍ ቅዱስ ላይ ክሬሽን ላይ ምንም አልነበረም ይላል ምንም አሁንም ደግማችሁ ስ ያለ ምንም በሉ ምንም አልነበረም ምንም ባልነበረበት ምን መጣ ይሁን የሚል ቃል መጣ ስለዚህ ቃሉ ፈጠረ እግዚአብሔር ይመስገን ስለዚህ እግዚአብሔር ባዶ የሆነ ነገር ይመቸዋል ምን ለማድረግ ለመስራት ለመፍጠር ማንነቱ ለመግለጥ ባዶ የሆነ ነገር ይመቸዋል ባለፈው ስብከቴ ላይ ያነሷት ሴትዮ ትዜላችሁ እንደሆነ በምሳሌ ያነሷት ያቺ የነቢ ሚስት ምን አደረገች ይላል ባለዳ መቶ ሲያስጨንቃት ልጆቿን ወዴ ላከች ማድጋ ሰብስቡ ነቢዩ ጋር ላከች ነቢዩ ደግሞ ባዶ ማድጋ ሰብስቡና ምን አርጉ ቤታችሁን ዝጎ አለ ስለዚህ ያልኳችሁን ለማስታወስ ነው ባዶ ማድጋ ሰበሰበች ከምን ከጎረቤት ትዝላችሁ እንደሆነ ባዶ ነገር የሚከለክል የለም ብያቸዋል አስታወሳችሁ ባዶ ነገር ሰብስባ ቤቷ ባዶ በባዶ ሲሆን ባዶ ነገር የሚወድ እግዚአብሔር በሩን ዝግ ያለ ከጎን እንዳጠብቅ ያለ እና ከሰማይ ሰማይ ክብር ለጌታ ይሁን ከሰማይ ሰማይ ሰማያት የመጣ ዘይት ቤቱን ሞላው እስ እግዚአብሔር አንዴ ባዶ ነገር ይወዳል በል እንደው እንዳላደክማችሁ በባዶ እንጂ ፊልፕስዎስ ላይ ምን ይላል ጌታችን ኢየሱስ ክርስቶስ ራሱን ከእግዚአብሔር ጋር እንደመተካከል አልቆጠረ የሚልና ራሱን ምን አደረገ ባዶ አደረገ ራሱን ባዶ አደረገ ራሱን ባዶ አደረገ እራሱን ባዶ በማድረጉ ምን አደረገ እግዚአብሔርም ያልልክ ልክ ምን አደረገው ከፍ ከፍ አደረገው ከስም ሁሉ በላይ ስም ሰጠው ጉልበት ሁሉ ለእሱ ይንበረከሰ ምላስም ሁሉ ኢየሱስ ክርስቶስ ጌታ የሆንን እንደሆነ ይመሰክር ስለዚህ አንዳንድ ጊዜ ባዶነት በሚመጣበት ጊዜ ቆም ብለን ልናስብ ይገባል በአሁኑ ጊዜ ብዙ ነገሮች ባዶ ናቸው ብዙ ነገሮች ባዶ ናቸው የባዶ ነገር ዝርዝር መናገር አልፈለግም ግን እግዚአብሔር ያውቃል ናሆም ምራፍ ምዕራፍ ሁለት ቁጥር አስር ላይ እንደዚህ ይላል ናሆም ምራፍ ሁለት ቁጥር አስር ላይ ባዶና ባድማ ምድረ በዳ ሆናለች ይላል ምድሪቱን ባዶ ምድረ በዳ ስለሆነች ልብ ቀልጧል እስቲ አንዴ ልብ ቀልጧል ብሎ ልብ ብሏል ቀልጧል ሰውየው ይሄዳል ግን ልቤ የለው ጉልበቶች ተብረክርከዋል ሁም ሁለት ቁጥር አስርን ነው እያነበብቃለ ጉልበቶች ተብረክርከዋል በወገብም ሁሉ ህማም አለ የሰዎችም ሁሉ ፊት ጠቁሯል ባዶ ከመሆኑ የተነሳ ልብ ቀልጧል ጉልበቶች ተብረክርከዋል በወገብም ሁሉ ህማም አለ የሰዎች ሁሉ ፊት ጠቁሯል ብዙ ነገሮች እንዳልጠበቁት ስለሆኑ ብዙ ነገሮች አለን የሚሉት ነገር ስለ ስለራቃቸው ሰዎች የሚሰጡት ምላሽ ማንም ሰው ሊሰጠው የሚችለው ምላሽ እንዲህ አይነት ምላሽ ነው ፊቱ ይጠቁሯል ጉልበቱ ይብረከረካል ልቡ ይቀልጣል መቆም አይችልም መራመድ አይችልም ተስፋ ሁሉ ይቆረጣል ባዶ ነገር ሲሆንበት ያለው ነገር ብዙ በዛ ዘመን በምትመለከቱበት ጊዜ ነገሮች ባዶ ሲሆኑ ምናልባት ትንሽ ወደ ኮሮና ጊዜ ልመልሳቸው በኮሮና ጊዜ ብዙ ባዶ የሚለው ነገር ሰፍቶ የመጣበት ጊዜ ነው ሴዴሞች ባዶ ነበሩ ንግድ ቦታዎች ባዶ ነበሩ መንገድ ባዶ ነበረ የተለያየ አይነት ቢዝነስ ሴንተሮች ባዶ ነበሩ ቤተክርስቲያናት ባዶ ነበሩ 20304ሺ ሰዎች የሚሰበሰቡበት ቸርች አንድ ጊዜ ጋበዙኝና ሲሄድ ባዶ ነው እና ቤቱ ነው ሰው የሚከታተለው እና በዙም ነው የምታገለግለው ብሎ አንድ ካሜራ ብቻ አዛለች እና ያበድ ኩሉ መሰለኝ ብቻን ትክክለኝ እንዲ ያልኩት ማለት ይዛ አዳራሽ ውስጥ አሁን ብቻቸውን ስጩ አንዳንዴ ነገሮች ባዶ የሚሆኑበት ጊዜ አለ ስ ፓርት ኦፍ ላይፍ በክርስትናም ህይወት ውስጥ እነዚህ ነገሮች ይደጋገማሉ ግን ደስ የሚለው እግዚአብሔር ባዶን ነገር የሚፈልገው ቀሪውን ስራ እሱ ሊሰራ ነው ክብር ምክንያቱም ቅልቅል አይፈልግም እግዚአብሔር እኔ ችን አድርግ ያለው ከሌችን አድርጓል ቅድም ስለ ስፒከሩ ሲነገር እግዚአብሔር ብቻውን አደረገ የሚለው እንዴት አስደስተ አስደስተኝ ብቻውን ዝግትግት ያደረገ አንዴ ሳራ ምናለች እንግዲህ ጥቅሱን ቶሎ ቶሎ ነው የሚሄደው እና ጊዜ እንዳልወስድ አላስነበ አንድ ወሳኝ ጥቅሶች ብቻ በኋላ እናነባለንና እና ሳራ ምናለች እንዳልወልድ እግዚአብሔር ዘጋኛለች እሳይ ሰምታችሁኛ እንዳልወልድ ማዘጋኝ ዘጊው ማን በደንብ ብላችሁ አሁን እግዚአብሔር ይከፍታል ብል አሜን ትላላችሁ ግን ይዘጋል ጌታ ኢየሱስ ክርስቶስ ራሱን ሲያስተዋወቅ የሚከፍት የሚዘጋ የሌለ የሚዘጋ የሚከፍት ስለዚህ በመዝጋትም የታወቀል እና ሳራ ዘጋኝ አለች ዘጋኝ ማ እግዚአብሔር እስቲ አንዴ እንኳን ዘጋ በሉ እግዚአብሔር ከዘጋ እኮ ሌላ እንዳይገባ አሜን ብቻውን ሊሰራ ከሌ ከሌ ከሌና ዝግት ያረግና በቃ ዘጋኝ ስትል አዎ በተዘጋ ነገር መጥቶ ታቃላችሁ ይስቅን አስቀመጥ ከዛ በኋላ ማንም ክሬዲት አይወስድም እግዚአብሔር ሳቅ አርጎልኛል ስትል አለ አብርሃም ሳቅ አርጎልኛል ዘመዶቼ ሳቅ አርጎልኛል አጎቴ ልጅ ሳቅ አርጎልኛል አላ እግዚአብሔር ሳቅ አርጎልኛል ስትል ስሙን ማን አለችው ይስቅ እስቲ የተዘጋው እንኳን ተዘጋ በሉ አንዳንዴ ዋይ ለምንድን ነው የሚዘጋው ለምን በዚህ አይነት ሁኔታ አልፋለሁ ይው ሌላ ሁሉ ያልፋል ሌላ ሁሉ እንደዚህ እንደፈለገ እየዘለለ የኔ ነገር ለምን ይዘጋል እንዴ እግዚአብሔር ይዘጋና ሁሉን ነገር ባዶ አርጎ አንተና አሱ ብቻ አንቺና አሱ ብቻ እንዲሁ ደግሞ አንዱ ማነሳው ያይቆብ ነው ያይቆብ አንድ ጊዜ ተባረከ አይደለም አባቱ ባረከው ሀሌሉያ ተባርክ ያለው በቃ አሁን ወንድሜ እንዳይገለኝ ወደ ዘመዶች ሊሄዳል ና እየሄደ እያለ ሎዛ የምትባል እኮ ከተማ አለች በጣም የሚገርማችሁ በጣም ብታነቡት ያንን ሎዛ የሚባል ከተማ ብዙ ጊዜ ቆይቶ ነው የሚዘጋው የገበያ ቦታ ሲሆን እና እየሮጠ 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 በቃ አሁን አጎቴ ጋ ገባለው በጊ ይታረድልኛል እግሬን ይታጠባለው እንደዚህ ጥሩ ይነጠፍልኛል ተኛለሁ እያለ እየሮጠ ሲሄድ የሎዛበር ተዘግቷል የአሎትሮ ተዘግቶ በጊዜ ተዘግቷል ስለተዘጋ ምንም አማራጭ የለውም የዛ ዘመን ደግሞ ወታደር ማታ ማታ ይዘጋል የሚከፍተው ጠዋት ነው እስከ ጠዋት ድረስ ምንም አማራጭ የለውም እና ድንጋይ ወስዶ ተንተርሶ ተኛ ተንተርሶ ሲተኛ የጎኑ ተዘጋ የሰማይ ተከፈተ ክብር ለጌታ ለምን እንደሆነ ታቃላችሁ እግዚአብሔር ቶሎ ያዘጋው ያይቆብን ማግኘት አለበት እንደዛ እኮ ነው ሄዳቸው ብትመለከቱ ያይቆብን በጥማት በምድረ በዳ ለብቻው ያገኘው ትሚል ጥቅሳለ ከፈለጋቸው ሄዳቸው ለብቻው እግዚአብሔር ሊያገኘው ስለፈለገ የሎዝ አንበር አዘጋ የተዘጋው እንኳን ተዘጋ ብዬ ነው ዛሬ ምሰብኩ የተዘጋው እንኳን ተዘጋ ከዛ በኋላ መላእክት ሲወጡ ሲወርዱ ራእይ አየ የእግዚአብሔር ቤት ነው አለና ቤት ላለው እዛ ተዘግቷል ዚህ ሰማይ ተከፍቷል ራእይ አይቶ ጠዋት ሲነሳ ሩቲን ነው የሎዛ በር ማታ ይዘጋል ጧት ይከፈተ የእግዚአብሔር በር ደግሞ የጎኑን ዘግቶ ነው የሚከፍተው ስለዚህ ያኛው የማይገኝ ራይ ነው እና የሎዛ በር ተከፈተ ራይ አይቶ ገባ እስቲ ከጎናቸው ያለውን ሰው ዝም ብለ ቅሽቅሽ እያልክ እንዳትገባ ነው የተዘጋው ራይ ይዘ እንድትገባ ነው አሜን አለ በእውነት አንዳንድ የሆነ በዛው ፍጥነት በዛው ፍጥነት ገስግሰን መግባት እንፈልጋለን አንዳንድ በዛው በቃ ሮተን ልንገባ ስንል ዝግት ይላል። የአንድ ሰው ህይወትን ነው ዛሬ የምናገረው በቃ ሄድኩኝ ከዚህ በኋላ ማንም ሊይዘኝ አይችልም ጌታ ከእኔ ጋራ ነው እያልክ እያሰብክ ይሄ ፕሮጀክትን አለ አደለ አሁን በጊ አሁን እግሬ ይታጠባል አሁን እንደዚህ ይሆናል ዘመዴ ጠይቁኛል ከሌ ስለ ከሌ ሲጠይቀኝ ይህን መልሳለሁ እያልክ እየሮትክ እያለ መሃል ላይ የሚያስቆምህ ነገር ይመጣል ያ ያስቆምህ ነገር ግን ክብር ለጌታ ይሆን ሰማይ ሊከፈትና ሰማያዊ ራይና ሚስጥር ልትቀበል ነው አይጥቋል ጠቁሯል ጉልበት ላይ ልቷል ወገብ ተንቀጥቅቷል በቃ አንዳንዱ በጌታ ላ አኩርፎ ነው በቃ ምን ይደረግ ዛሬ እሁድ ስለሆነ ሄጄ ላምልክ እንጂ የኔ ነገርማ እግዚአብሔር በቃ እነከሌ ሄዳሉ እነከሌ እንደዚህ ይሆናሉ እነከሌ እየሸመጠጡ ሄዱ እኔ ግን እዚህ ጋር ቀርቻል እግዚአብሔር የከፈልነውን ዋጋ የሚያከብር ጌታ ክብር ለጌታ ለስሙ ያሳየነውን ፍቅር አንድ ቀን መተ እንኳን እዚህ የዘመርክለትን የተንበረከክለትን የማይረሳ ጌታ ነው እግዚአብሔር አልጣለህም እግዚአብሔር አልተወህም እግዚአብሔር አልረሳህም እህቴ እግዚአብሔር ያንቺን መዝገብ ትራሽ ውስጥ አልከተተውም በከበረ ሁኔታ አስቀምጦታል። ግን አሁን ሁኔታዎች ባሰብናቸው መስመር ላይሄዱ ሄዱ ይችላሉ ይችላሉ ደቀ መዛሙርቱ አንዴ ሁሉን ነገር ትተው ተከትሎት ጌታችን ኢየሱስ ክርስቶስ ተሰቀለ ሞተ ተስፋ አሉ ተስፋ ቆረጡ ተስፋ ቆርጠው እያሉ ሁሉ ነገር ባዶ በሆነበት ጊዜ ሌላ አንድ የምስራች መጣ መቃብሩ ባዶ ነው የሚል እነሱ ሌላ ባዶነት ሲያስቡ አይ ባዶ የሆነው እዛ ጋ ነው ባዶ የሆነበት ምክንያት ሌላ ጋር ባዶ የሚያደርገው ነገር ስላለ ነው እና ጫወታው ተቀይሯል የእናንተ ባዶነት ወደ መቃብሩ ባዶነት ዞሯል ስለዚህ ብዙ አያስጋቸው እናንተ ባዶ ሳትሆኑ መቃብሩ ነው ባዶ የሆኑ ተስፋችሁ ተነስቷል ስለዚህ ባዶ ነው ብላችሁ በዘጋችሁበት ቦታ ኢየሱስ በተዘጋ ቤት ውስጥ ይመጣል መዘጋትና ባዶ ብዙ ጊዜ ይያያዛል እና እዛ ጋር ባዶ አድርጎ በተዘጋው መጣና ሰላም ለእናንተ ይሁናል እና ዛሬ መልእክቴ ይሄ ነው በቃ እግዚአብሔር ሰላም ለእናንተ ይሁን ይላል እንደገና ያስነሳችኋል ደቀ መዛሙርቱ እንደገና እንደገና ካምባክ እንደገና ነው የተነሱት እንደገና ነው ያንሰራሩት ተስፋ በቆረጡበት ሶስት ቀን ዲፕረስ ሆነው ነበር ሶስት ቀን ልባቸው ተሰብሮ ነበር ሶስት ቀን ምን ይሻላል ብለው ነበር ሶስት ቀን ወደኋላ እንደገና መረብን ለማንሳት ሄደው አሳ ማጥመድ ውስጥ ገብተው ነበረ ነገር ግን ጌታችን ኢየሱስ በተዘጋ ቤት ውስጥ መጥቶ ሰላም ለእናንተ ይሁናል ስለዚህ በተዘጋ ነገር ውስጥ መጥቶ የሚያድን ጌታ ኢየሱስ አለ ነው አንዶ ያላያችሁት ያልቀመሳችሁት ነገር አደለም እየተናገርኩ ያለሁት አንዳንድ ጊዜ ተስፋ አድርጋችሁ እየሄዳችሁበት ያለው ነገር ድርግም ሲል እየሮጣችሁ ያላችሁበት ነገር ዝግት ሲል አለቀ እስከ መጨረሻ እሱን እንድትታመኑት አሜን የገጠር ሰባኬ ሲናገር የሰማሁትን ልናገር አንድ ሰው ሀረግ ይመዛል በጌታ ነው ለቤቱ መስሪያ ሀረግ እየመዘዘ እየመዘዘ በኋላ የሆነ አንሸራተተውና አንድ ሀረግ ይዞ ተንጠለጠለ በጣም ሀይለኛ ጉርጓል ሀረጓ ላይ ተንጠልጥሎ ጌታ ሆይ አድነኛል አድነኝ ሲል ጌታ ደግሞ ጸሎቱን ሰምቶ መጣ እንደዚህ ቆሞ አቤት መጤቻ አድነኝ እንደማድነት አምናለ አዎ ልቀቀው ወደ ታች እያየ እንዴ በወድቅስ ልቀቀው አምናለው ማለት መጮ ብቻ ሳይሆን ሀፍት ቴክ አክሽን ልቀቀው ከጎናቸው ያለውን ሰው ልቀቀው በሉት ግዴላቸው አንዳንዱ ከሆነች ነገር ይዞ ይዞ ጌታ ይላል አደለም ያቺ ነገር መለቀቅ አለባት ያማል ከባል ቀላል አደለም አሁን እንደምትሉ ልከክ ለቃለው ጌታ ለቅቼ ለቅቄ ነዳለው በቃ አንታለኝ ተንጠልጥሏል አንዳንዱ በእውነት በመንፈሴ ሳየው ፓስተር ይ እያለ ነው ተንጠልጥሏል አሁን ተንጠልጥሏል ዛሬ ለቀውጣ እንዴት ሆናለሁ አሁን እኮ ኢኮኖሚውም ፖለቲካውም ማህበራዊ ጉዳዩም ጥሩ አደለም ጥሩአደል ድርቅም ግም ብሏል የቢዝነስ ሰዎች ድርግምግም ግም ሰሞኑን ከውጭ ደወሉልኝ እና ምን አንተ በደና ጊዜ መተ ሰው በሚጎርፍበት ጊዜ እዛው ቆየሃሉኝ እየደኮ ነው ሰው የለም እዚህ ጋር ምንም ተስፋ የለ በግራ በያ በዚህ ቢያገላብጠው በዚህ ቢያገላብጠው ሰው ግራ ገብቶታል በኢየሱስ ስም ቀኝ ግባችሁ በእውነት ከጌታ ጋር ያለ የሚሆነውን ነገር ያቀ ቀዳዳ ተገኘ ብለ መሮጥ አይደለም ጌታ ሆይ አንተ ታቃለ የማልፍበትን ፔንፉል አዎ ክብር ለአንተ ይሁን ግን ትታደገኛል እንደገና ቃል አምጥታሃል እንደገና ትነሳለ ብለኛል እንደገና ከምባክ ታረጋለ እንደገና ትነቃቃለ እንደገና ታገግማለ እንደገና ታገለግላለ እንደገና ታመልከኛለ ብልሃል በቃ እንደ ቃልህ ለቅቅ ያለው አሁ ፔንፉል ነው አይ ነው ትንሽ ነገር ሼር አደርጋለሁ ግን ጌታ ለምን ለምን እኔ በጣም መወዳት ልጅ አለች ሁሉንም ወዳቸዋለሁ የመጀመሪያ ልጄ ስለሆነች ነው አሁን አም ኦፈር ጥሩ ስራ ትሰራለች አሜሪካ ሀገር ሳይንቲስት ናት ትንሽ ሆና በጣም ወዳት አለ መስፍኔ ዳይሬክተሯ ነበር ያቃታል ጎበስ ተማሪ ነች ስምንት ዓመቷ ዘጠኝ ዓመቷ አካባቢ ጥርሷ በጣም ታመመ እና የማቃቸው ወገኖች ጋር ወሰድኳት ጥርሷን አዩና መነቀል አለበት አሉ እሺ ይነቀላል እና እሷ መነቀል ቀላል መስሏታል እና ገባች እና ኮሪያዎች ናቸው የሚነቅሉት ነጫጮች ናቸው ባለቤቴ የህክምና ሰው ስለሆነች አብራ ገብታለች እኔ ሎቢ ቁጭ ብዬ ቲቪ ያለው እና የልጄን ድምፅ ሰማለው ባባ ና ትላለች ና ቶሎ ድረስ ሊያሳምሙኝ ነው ና ትላለች እኔ ቲቪውንም ማየት ጆሮ የዛ ነው ግን አለው በኋላ አስቸገረቻቸውና ነርሷ ታቀኛለች እና እስቲ አስቸገረችን ግባ አለች ስገባ ሀኪሙ ጉጠት ይዞ መብራት ላይ በርቶ እንደዚህ ተኝታ በቃ ተዘጋጅተዋል እና እሷ ትፈራገጣለች ባባ ቶሎ ድረስ ትላለች እና እኔ ገባው ልክ ስገባ አይን ላይን ተያየን ከልጄ እና አሁን ያሰበችው ምንድን ነው እንደ ጉልበትም ምንም ስላለው ይሄንን አጭር ሰው ወደዛ አድርጎ ነፃ ያወጣኛል ነው ታቃላቸው አደለ ልጆች ሁልጊዜ አባታቸው ጉሎተኛ እንደሆነ እንደዚያ በቃ ይኸውና ሊነግረ ቶሎ በል አለች ከዛ በኋላ እጇን ያስኩና እንደዚህ ተደግፌ በእንግሊዘኛ ነጩን ቀጥላልኩት ታቃለች እንግሊዘኛ ገባትና ባቢ አንተም አለች ፎር ርስት ታይም ይሄ እናታችን አንጀቴ ተላወሰ ተገለባበጠ የሚለው ነገር ገባኝ በቃ ይሆላች ደስ ሲይዛት አዘንኩኝ እምባዬ መጣ የልጄ መጮ የልጄ ማንቋረር የልጄ መወራጨት እያመመኝ እሷ ስትነቀ እኔ ሌላ ስሜት ግን በቃ ከባድ ነበር እና መንፈስ ቅዱስ መጣ የሆነች ነገር ተዘግታብኝ እየጮኩ ነበር ጌታ የለህም ወይ አትመጣም ወይ የኔን ነገርም አረስተሃል እያልኩ ነበር እና እንደዚህ ይዤ መንፈስ ቅዱስ መጣና ስም አንትንም እኮ እንደዚህ ይዤ አለው እየተፈራገጥክ ነው ተው ይነቀልል ይሄ ጉዳይ ሰውንስ ማማ አሁን አንተ ልጅን ጠልጣን አልጠላው እኔም አልጠላሁም እኮ ሚነቀል ነገር አለ አለ ክብር ለጌታ ይሁን የልጅ ጥርስ ተነቀለ የኔ ማጉረምረም ተነቀለ ወገኖች አንዳንዴ ምናልፍበት ነገር ከባድ ነው እግዚአብሔር አለ ወይ ያስብላል አለ ስለዚህ አንድ ፕሪንስፕል እሰጣቸዋለሁ አሁን አንድ ጥቅስ ጆይ ያነብልናል በጆይ ያው በማንበብ የተባረከ ነው ይረዳኛል አንድ ጥቅስ ጌታችን ኢየሱስ ያለፈበትን ነው እኛንም እያሳለፈ ያለውና ይህንን እንድታቁልኝ ነው ዮሐንስ ወንጌል ምራፍ 12 ቁጥር 27 እችን ጥቅስ እንዳረሷል ዮሐንስ ወንጌል ምራፍ 12 ቁጥር 27 ላይ ትርጉሙ ነው የሚያነብልን በትርጉሙ መጽሐፍ ትንሽ ስለሚያብራራው በትርጉሙ እንዲያነብልን ጠይቄው ነው እና እስ እናንብበው ጌታችን ኢየሱስ ክርስቶስ ነው ጌታችን ኢየሱስ ክርስቶስ ወደዚህ ምድር መቶ እያገለገለ እያለ የመስቀሉ ጊዜ ደረሰ የመሰቀሉ ጊዜ ደረሰ የመሰቀሉን ጊዜ ሲያስበው ቀላል አይደለም ፔንፉል ነው ኛማን በጣም የሚከብድ ነው እና ጌቴ ሰማኔ ሄዶ የደምንባ ጠብ እስከሚል ድረስ የደም ላብ ቅርታ ጠብ እስከሚል ድረስ ጸለየ እንዲህ ብሎ ጸለየ ስሙ ቆም ላረግ ይችላለሁ ጆየ አሁንስ ነፍሴ ተጨነቀች እሻ ቆም አሁንስ አሁን ነፍሴ ተጨ ይህን የሚለው ጌታ ኢየሱስ ክርስቶስ አሁንስ ነፍሴ ምን አለች በጣም ደስ የሚለኝ እኮ ጌታ ኢየሱስ ክርስቶስ እኛ ባለፍንበት መንገድ ሁሉ አልፏል ከኃጢአት በስተቀር በሁሉ ተፈትኗል ይላል ይሄ የምናልፍበት መንገድ ሁሉ እሱ ያለፈበት መንገድ ነው ስለዚህ አሁን ነፍሴ ምን አለች ተጨነቀች አለ በቃ ነፍሴ ተጨነቀች እየጸለየ ነው እየጸለየ ነው ለአባቱ እና አሁን ነፍሴ አሁን አም ኖት ፊሊንግ ሃፒ አሁን ጆ እየተሰማኝ አደለም ደስተኛ አደለው አሁ ደስ ያለው ጊዜ አለ ሴት ያደረገበት ጊዜ አለ ግን ምናለ አሁን ተጨንቀል የመጨነቅ ጊዜ ኦፕሊግ ጌታ ኢየሱስ ክርስቶስ ተጨነቀች ነፍሴ አለ ከ ምናል አሁንስ ነፍሴ ተጨነቀች ምን ልበል እሺ ምን ልበል ይቅርታ ምን ልበል ብሎ ያለው ስርዓተ ነጥብ ምንድን ነው ምን ልበል አሁን ነፍሴ ተጨነቀች ምን ልበል ምንድን ነው ማለት ያለብኝ ምን ልበል በቃ አሁን በተጨነኩ ጊዜ ምን ልበል አባት ወይ ከዚህ ሰዓት ታድነኝ እሺ አሁንም ያለው ስርዓተ ነጥ ምንድን ጥያቄ አሁን ታድነኝ እሺ አድነኝ ልበል ያውቃል የሚሉት አድነኝ ልበልን እሺ ነፍሴ ተጨነቀች አሁን ነፍሴ ተጨንቃለች የሚመች ነገር አደለም የማልፍበት ነገር የሚመች ነገር አደለም ስለዚህ አድነኝ ልበል አድነኝ ብል ልታድነኝ ትችላለ አድነኝ ልበል ወይ ከዚህ ሰዓት ታድነኝ የለም አለቅ በቃ የለም እስ አንዴ የለም በሉ እንዶ መንፈሳዊ አይደለም እንጂ ዘራፍ በሉ ብላችሁ ጥሩ ነው የለም ኖ በእንግሊዘኛው ኖ አድነኝ ልበል ኖ ከዚህ በኋላ ጸሎት ይቀየራል አድነን የምትሉ ኖ ኖ አድነኝ አልል ከዚህ ውጥንቅጥ አድነኝ ልበል አብዛኛው ኮሶ የሚጸልዮ ምን እንደሆነ አድነኝ ጌታ አድነኝ ጌታ አድነኝ አድነኝ ልበል አልልም አልልም ሲገባችሁ በኋላ አስብላችኋለሁ አድነኝ ልበል አልልም የለም ቀጥል ይሁን የመጣውት ለዚህ ሰዓት ነውና ይሁን የመጣውት ለዚህ ሰዓት ነውና ቀጥል አባት ሆይ ስምህን አክብረው ከዚያም አክብሬዋለው ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ አሜን ሆይ ከዚህ ሰዓት አድነ ይልበል አልልም አድነኝ አልልም የመጣወት ለዚህ ነውና አባቶ የመጣው ስምህን ለማክበር ስለሆነ በዚህ ውጥንቅት ውስጥ በዚህ በሚያስጨንቅ ነገር ውስጥ በዚህ ስሜት በሚጎዳ ነገር ውስጥ ስምህን አክብረው ስምህን አክብረው ሲል ከሰማይ መጣ ይላል ምን ይላል አከበርኩት ደግሞም አከብረዋል አዲስ ሙመንት አከበርኩት አሁን ከአንተ ውሳኔ ጋር አከበርኩት ደግሞም በምትሄደው መንገድ አከብረዋል ሰው ከጌታ የተማርነው ወገኖች እንደዚህ ነው ስሜታችን በሚጎዳ ጊዜ የተዘጋጋ ነገር ያለ በሚመስለን ጊዜ ሁኔታዎች በፍጹም ፕሮሚሲንግ ባልሆኑ ተስፋ ባልሆኑበት ጊዜ አባቶይ አድነኝ መውጫ መንገድ አዘጋጅልኝ አይባልም እስቲ አንድ ጊዜ ነውር ነው በሉ ክርስቲያን አይልም አባቶይ ስምህን አክብረው አከበርኩት ደግሞም አከብረዋሉ የሚል ድምፅ ከሰማይ መጣ በቃ ከዛ በኋላ የሆነውን ታሪክ እናንተ ታውቃላች ክርስቲያን እንደዛ ነው ሁኔታዎች ሲጨላልሙ ነገሮች ሲጨላልሙ ነገሮች ባዶ ሲሆኑ የተዘጋጉ ሲመስሉ አድነይ ልበልን አልልም ጌታ ሆይ አንተ ስምህን አክብረው በዚህ ነገር ውስጥ ስምህን አክብረው በዚህ ነገር ውስጥ ስምህን እንደምታከብር አቃለው ያመጣ ሀይ ለዚህ ጉዳይ ነውና የመጣሁት ለዚህ ጉዳይ ነውና የምኖረው ለዚህ ጉዳይ ነውና ለእኔ ስም ሳይሆን ለአንተ ስም ለእኔ ክብር ሳይሆን ለአንተ ክብር በዚህ ጉዳይ ውስጥ ስምህን አክብር አከበርኩት ደግሞም አከብረዋሉ የሚል ድምፅ መጣ ከዚህ በኋላ ጸሎታችን ይቀየራል ጌታ ሆይ አደናይ ልበል አልልም ስምህን አክብረ ምክንያቱም እግዚአብሔር በዛ ሁኔታ ውስጥ በመስቀል ውስጥ ጌታ ኢየሱስ ክርስቶስ ባያልፍ ኖሮ ሁላችንም መዳን ባልቻልን ነበር አድነይም ብሎ ፊቱን ቢያዞር ኖሮ ሁላችንም መዳን ባልቻልን ነበር ግን ጥሶ ሄዶ ጌታችን ኢየሱስ ክርስቶስ ለሁላችን በረከት የሚሆንን ለአብ ክብር የሚያመጣን ስራ ሰርቶ አለፍ አሁን ላይገባችሁ ይችላል በእያንዳንዳችሁ ህይወት ውስጥ እየሆነ ያለው ነገር ላይገባችሁ ይችላል ፔንፉል ሊሆንባችሁ ይችላል አሁን ነፍስ የተጨነቀች ጌታ ሆይ ምን ላድርግ ልትሉ ትችላላችሁ እግዚአብሔር ግን እዛ ቦታ ያመጣችሁ እግዚአብሔር በዛ ሁኔታ ውስጥ እንድትገኙ ያደረገው ለምን አደለም ሊያጠፋችሁ ሳይሆን ክብር ለጌታ ይሁን ክብሩ ሊገልጥ ስሙን ሊገልጥ ነው በእናንተ ላይ ስሙን ይገልጣል ትዝላቸዋል ባለፈው ሳገለገል ይህንኑ ነው ያልኩት ያንን ሽባ ሰው ጠልቶት ሳይሆን ስሙን ሊከብር በአምስት ሺህ ሰው በውስጡ ደብቆ ነው ብዬ ነው የተናገርኩት ቀጣይ ነው ያልኳችሁ ለዚህ ነው እናንተም ውስጥ የተደበቀ የሚገለጥ ለእግዚአብሔር ክብር ለእግዚአብሔር ስም ለእግዚአብሔር ወንጌል መስፋት ምክንያት የሚሆን ነገር እግዚአብሔር አስቀምጧል እስቲ እጃችሁን አንሱና አንዴ ስምህን አክብረው በሉ አሜን ክብር ለጌታ ያሆን ስምህን አክብረው በሉ የምንኖረው ለሱ ስም ነው ጌታዊ ስም የጠፋ በቃ ተዋረድኩ ኮ አትዋረድም እስራኤላውያን እንደዚህ ባሉበት ሰዓት ነው እንደዚህ የሚል ቃል የመጣላቸው በነቢያት ዛሬም በእኔ ውስጥ ሆኖ እግዚአብሔር ይናገራቸዋል አትዋረጅም ና አደንግጭ አታፍሪም እና አትፍሪ ፈጣሪሽ አምላክ እሱ ባልሽ ነው አካች ከጎናቸው ሰው አትዋረድም ከጌታ ጋር ሆነ ክብር ለጌታ ሆን አትዋረድም አታፍርም አታፍርም በ በ አንድ ጨርስ የራስን ነገር ጨርሰ የጌታ ነገር እንዲወጣል የራሳችን ነገር አልቆ ጌታ ይሄንን አደረገ እንድንል ነው አንዳንድ ጊዜ ታቃላችሁ ከጌታ ጋር መኖራችን የተስፋ ቃል መሆናችን ስፋ ቃል ሰው መሆናችን ብዙ ጊዜ አኩራራና እኔ እኮ የተስእኔ እኮ ቃሉን የተቀበልኩ ሰው ነኝ እኔ እኮ ጌታን ተቀብያለው ስትል እንደ አንዳንድ ጊዜ ፕራውድ ስትሆን ነገሮችህን ቁጭ አረግና ይሄ ጉዳይ እኔ እናንተ የምንጨርሰውን አልቆለታል ቅድም ስለ ያዕቆብ አንስቻለሁ ያዕቆብ ገባና በጣም አክቲቭ ስለነበረ ብዙ ነገር አደረገ በረከትም ተቀበለ የተለያየ ነገር ይዞ መጣ መጣና ቴክኒኩን ታውቃላችሁ ወንድሙን ስለሚመራ እያሻገረ እያሻገረ እያለ ብቻውን ቀረ ይላል ክብለ ጌታን ብቻውን ሲቀር እግዚአብሔር አሁንም መጣ ያልጨረሰው ነገር ነበር ያልጨረሰው ነገር ነበረና በደንብ አሸው አሜን እንደማትሎ ይገባኛል ግን ልንገራቸው በደንብ አሸው በደም አታገለው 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 ምን በምትባል ቦታ ይላል ያቦቅ ያቦቅ የምትባል ቦታ በደም ባሻው ያቦቅ ዛሬ ብራይስጥ አበዛው ግሪክ ብራይስ ይቅርታ ፓስተር ብዙ ጊዜ አልልም ግን እንደ ወሳኝ የሆኑ ነገሮች ልናገር ያቦቅ ማለት ምን ማለት ነው አፍስሰ ጨርስ ማለት ኢምፒቲ በቃ ጨርሰው ይሄ ማንነትህን እንዲህ አራገፈው እግዚአብሔር አራገፈው ያቦቅ ጨርስ ባዶ ሁን እቺ ቴክኒክ አታዋጣ እኔ ነ አዋጣ እቺ በመንፈሳዊነት ምሰራት ግርግር አታዋጣም እሷን አራገፈና ያቦቅ ጨርስ አለውና እያነከሰ ምን አማራጭ አለ ከዚህ በኋላ ማምለጥም እኳ ይቻል ያው እግዚአብሔር ያደናል ክብል ለጌታ ይሆን አሜን የሚል ከሆነ ከጎናቸው ያለውን ሰው አያቦቅ በሉት አፍሰሰ ጨርስ ማ የራስህን ነገር ጨርስና በጌታ ላይታ ክብር ለጌታ በጌታ ላይታ አንዳንድ ቆንትንም አለን ታጋላችሁ የሆነ ስፕሪል ፕራይድ አለን ቲኒኮ የጸሎት ሰሆን ጌታ ነገር እንዴት እንደዚህ ይሆናል ስትል እንዲህን ኩ አገልግል ጨርሰው አንተ ምንም አደለህም እ ጌታ የባርክ ክበሉኝስ ይሄ መንፈሳዊ ፕራይድ መውደቅ አለብ አብዛኛው ነገራችን ቴክኒካሊ የተደገፈ እንደዚህ እንደዚህ የሆነ እሱ ነው አሁን ምድር የራሱ የምታልፍበትን ነገር ብታይቁኝ ያቦቅ ነው በክቾ ምርቾ የገሬ ያው ያፈስላ ብዙ ነገር ውስጥ አልገባም እዚ ባለፈውም ቀን ጠብ ተደርጋ ብዙ ሮጣለች እና እኔ እኮ እዚህ ስዘር ነኝ ስትል በል ሽሂድና አፍስሰ ጨርስ እያነከስክ ትመጣል ተባራሪ ጌታ ይሻላ አሜን ጌታ ይሻላል ጌታ ይሻላል ሙሉ በሙሉ በሱ ላይ መደገፍ ይሻላል ለዚህ ነው የምናልፍበት ነገር ነው እግዚአብሔር ሳያውቀው እግዚአብሔር ሳይረዳው እግዚአብሔር በፍጹም ፕላን ውስጥ ባልገባ ነገር ውስጥ እያለፍን አደለም ምድራችንም በዛ ሁኔታ ውስጥ እያለፈች አደለም ፐርሰናሊ እንደ ቤተሰብም በዛ መሰረት ነው እግዚአብሔር እየሰራ ያለው ምክንያቱም እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ ነገር ሁሉ ስ ነገር ሁሉ በሉ ለበጎ እንዲደረግ እናቃለን ነገር ሁሉ በጎ ነው አይልም ነገር ሁሉ ለበጎ ነገር ሁሉ በጎ ነው ቢል ጥሩ ነበር ነገር ሁሉ በጎ አይደለም ግን በጎ ያልሆነውን ወደ በጎ የሚቀይር አምላክ አለ በጎ አይደለም ነገሮች በጎ አይደሉም ታመዋል በጎ አይደለም ታመዋል እግዚአብሔር ግን ይህንን ጉዳይ ቀይሮ እግዚአብሔር እንደገና አስነስቶን እንደገና ኃይልን ሰጥቶን እንደገና አበርትቶን እንደገና በቅባቱ አነቃቅቶን በህይወታችን ያለውን ስሙን የማክበር ስራ ይሰራል ይፈጽመዋል አስጨርሰው እግዚአብሔር አስጨርሰው ያይቆብ ላይ ያው በመከራ የሚያልፍ ሰው የተባረከ ነው የሚለውን ጥቅስ ታቃላችሁ ግን አንድ ጥቅስ ልሰጣችሁ ይፈልጋለሁ ጆይ ያቆብ ምራፍ አንድ ቁጥር አራት ላይ ያለውን እስቲ አብረን እናንብብ ያቆብ ምራፍ አንድ ቁጥር አራት በደንብ ስሙ ያቆብ ምራፍ አንድ ቁጥር አራት ብዙ ጥቅስ እንዳላበዛ ብዬ ነው ወገኖች ምንም የማይጎድላችሁ ፍጹማንና ምልሃን እንድትሆኑ ትዕግስት ስራውን ይፈጽም ክብር ለጌታ እንደገና ድገሞ ምንም የማይጎላችሁ ፍጹማንና ምሉአን እንድትሆኑ ትዕግስት ስራውን ይፈጽም አዎ ቆየ ትርጉም እንዲህ ይላል ትዕግስት ምንም የሚጎድላችሁ ሳይሆን ፍጹሟን ሙሏን ሆናችሁ ትሆኑ ዘንድ ስራውን ይፈጽም ትዕግስት ብታደርጎ እግዚአብሔር በእናንተ ላይ ያለውን ስራ ይፈጽማል ባጭሩ ይሄ ነው ትዕግስት አድርጉ ይሄ ጉዳይ ጠራርጎ አይወስደኝም ይሄ ጉዳይ አያጠፋኝም ቅድም እንደሰማ ነው የተቀጠቀጠ ሸንበቆ አይሰበርም ብሏል የሚጤሴ ጧፍ አላጠፋም ብሏል ስለዚህ ነገሬ እየጤሰ ነው ነገሬ ጉልበት አቷል ጉልበቴ እርዷል ፊቴ ጠቁሯል ጉልበቴ ተብረክርኳል ምን ላድግ ስትሉ ትዕግስት አድርጉና እግዚአብሔር ስራውን ይፈጽም እግዚአብሔር ስራ እየሰራ ስለሆነ ቁሙ ሁኔታን ሳይሆን የተናገራችሁን እግዚአብሔርን ስሙ ነው ባጭሩ ትዕግስት አድርጉና እግዚአብሔርን አስጨርሱት ትግስታችሁ የእግዚአብሔርን ሥራ ያስጨርስ አሁን የምታልፉበት ጉዳይ ጠቅልሎ አይወስዳችሁ አሁን የምታልፉበት ህመም የእግዚአብሔር ሐሳብ ሆኖ ወደ እናንተ መጣ እንጂ ክብሩን ሊገልጥ የተዘጋጀ ነው ታገሱ ጊዜ አልፏል አዎ ጊዜ አልፏል አንዳንድ ጊዜ ስታስቡ በቃ እኮ ኔ ነገር አለፈ እድሜውም ሄደ ሌላውም ነገር ሄደ ሌላውም ነገር ሄደ አልሄደም እንደገና ትጀምራለህ ሪስታርት ባለፈው አንድ ቦታ ሳገለግል አንድ ቃል እግዚአብሔር ሰጠኝ ሶሪ አሁንም እብራይ ነው መሳይ ራሶ ሻና የሚል ራሶሻና ሻና ሳገለግል መሳይ ራሶሻና ማለት የእብራይስ አዲስ ዓመት ነው ልክ እኛ እንቁጣጣሽ እንደምንለው የእኛ አዲስ ዓመት ምንድን ነው እንቁጣጣሽ ነው የብራይስቶች ራሶሻና ሆሻና ማለት ልክ ኮምፒውተር ወይንም ሞባይልህን ሪስታርት እንደማረግ ሪስታርት ማለት አዲስ አመት ሲገቡ ብራስ ምንድነው የሚሉት ሪስታርት አረጋል እንደገና ጀምራል ራሶሻና ሻና ይሆናል እኔ ነግራችኋለሁ እግዚአብሔር የራሶ ሻና አምላክ እንደገና ያስጀምራችኋል ባካፕ እንደገና ተነቃቅታችሁ እንዲህ ትውልግ እንዳላችሁ አትቀሩ እኔ ደጋግሜ እናገራ ከጌታ ካልሰማው ደፍሬ እንዲህ አልናገርም አልናገርም የአንዳንዶቻችሁ ነገር በኋላ ስንጸል ፕረስ ይደረጋል እንደገና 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 ቱር ብላችሁ የቀደማችሁን ቀድማችሁ በቃ አለቀለት ያላችሁን ሁሉ ሄዳችሁ ከመቼው እዚህ ጋር ደረሳችሁ አለቀ ብለ ዘግተ ካለህበት እግዚአብሔር እንደገና ተስፋህን ያድሳል አሜን በቃ ሀይለኞች መጡባቸው አደለም እስራኤላውያን ሀይለኞች መቶባቸው ከቦዋቸው አለቀልን ብለው በር ዘጉ እግዚአብሔር ሆይ ምን ይሻላል እግዚአብሔር ሆይ ምን ይሻላል እያሉ ነገ በቃ ማለቃችን ነው ነገ ይጨርሱናል እነዚህ ሶራውያን ሁሉ ነገር አልቋል ባሉ ሰዓት ጠዋት በር ሲከፍቱ ግን አስክሬን እግዚአብሔር አንድ መልአክ ልኮ እኔ በኋላ ሬሾ ወጣው አንድ መልአክ 135 ሺህ ነው ገደለ የሚለው በቃ አንድ ይበቃል ልኮ አንድ መልአክ ወጥቶ እነሱ ተኝተው ሰርቶ ጠበቃቸው እኔ ልንገረ አንተ ተስፋ ቆርጠ ነገ ልሞት ነው ያልከውን ነገር እግዚአብሔር ሰርቶ አስክሬኑን ያሳያል የሰው አደለምል የነገሩን ነው በቃ አለቀ ብሎ ጨረሰኝ ያልከውን ጨርሶ ገደለኛ ያለውን በ አለቀለት ብሎ ዘመኑን አሳልፎ እንደገና በተስፋ እንደገና በዝማሬ እንደገና በአገልግሎት መንፈስ እንደገና የምትንነሳበት ሰዓት ነው ስለዚህ እግዚአብሔር የመነሳትን ዘመን እንደገና የመውጣትን ዘመን አርጓል እንዴት ይሆናል አይቻለም አካውንቴ ባዶ ነው ቤቴ ባዶኮ ነው ጎተራዬ ባዶኮ ነው አካባቢ ባዶ እኮ ነው በቃ ሁሉ ነገር እኮ ባዶ ነው የምትሉ ክብር ለጌታ ይሆን እግዚአብሔር በሀይሉ ከፍ ያለውን ነገር ያደርጋል እግዚአብሔር ማንም አደለም ሰዎችም ዝማሉ ነገሮችም ዝማሉ ክብር ለጌታ ዩ እኛ ተሸናፊዎች አደለን ጳውሎስ እኮ እኛ በእርሱ ከአሸናፊዎች እንበልጣለን እዛ ላይ የዘረዘረውን ሄዳችሁ ብትመለከቱ እንገፋለን እንጨነቃለን በብዙ አይነት መስመር በቃ ስለ ክርስቶስ መከራ ተቀብለናል ይልና እዛው ክፍል ላይ ምን ይላል በእርሱ ግን እስቲ አንዴ በእርሱ በሉ ከአሸናፊዎች እንበልጣለን ቃ ተገፍተናል እኮ ይላል ተጨንቀናል ይላል ሄዳችሁ ሮሜ ስምንትን አንብቡ በብዙ መከራ አልፈናል ይልና እና በእርሱ ግን ከአሸናፊዎች እንበልጣለን በራሳችን ተገፍተናል ብዙ ነገር አልፈናል እሱ ግን አለ አንድዬ አለ ከአሸናፊዎች የሚያስበልጠን ታቃላችሁ ከአሸናፊዎች እንበልጣለን ማለት አሁን ለምሳሌ በሩጫ ሀይሌ ለተወሰነ ጊዜ ሪከርድ ይዞ ነበር ሀይሌ ሪከርድ ይዞ ማን ደግሞ በለጠው ቀነኔሳ በለጠው ከዛ ቀነኔሳ ለተወሰነ ጊዜ ሪከርድ ይዞ ደግሞ ሌላ ምን አረገው በለጠው እየተበላለጡ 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 ይሄዳል አሸናፊዎች አሉ ይላል አሸናፊዎች አሉ በእርሱ ስንሆን ግን ሪከርዱን ማንም አይወስድብንም ሁሉ ጊዜ ባለ ሪከርድ ነን ከኋላም ሆነን ሪከርድ የኔ ነው ክሌም ታደረጋለ ይነው ቀድመዋል እኮ በፍጹም አችልም ምክንያቱም ቃሉ ስላለ ሪከርዱ የእኔ ነው ትልና ጥሰ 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 መጨረሻ ኤንድ ፖይንት ላይ በጌታ በኢየሱስ ስም ከአሸናፊዎች ትበልጣል አሁን ኋላ የቀረብ ይመስል ግድ የለም በእርሱ ከአሸናፊዎች ትበልጣል ስለዚህ ጌታ አልተው ነው አረሳ ነው ሁኔታዎች ሁሉ ቢጨላልሙ ጌታ ሰርቶ አበጅቶ አሰማምሮ ያወጣ ነ አሜሪካ ገር የሄዳችሁ ሰዎች የአብርሃም ሊንከን ሳትጎበኙ አትመቶ መቼም ዲሲም ስላለ የተለያየ ቦታ ካፒቶል ባለበት ስላለ ሄዳችሁ ስለ አብርሃም ሊንከን ብዙ አነባለሁ ማለት ጥሩ ጥሩ ሰዎች ባዮግራፊ አነባለው እና በጣም የሚገርመኝ የአብርሃም ሊንከን አንድ ነገር ነግሪያችሁ ልጨርስ እሱን እንደ ማጠቃለይ አርግ አብርሃም ሊንከን በጣም የሚወደድ ነው አሜሪካ ሀገር የባሪያ ንግድ ያቆመ ብዙ ብዙ ጥሩ ጥሩ ነገር እና በኋላ ቲያትር ቤት ገብቶ እያየ ከሰዎች ጋር በጥይት ተኩሰው ገደሉት ከገደሉት በኋላ የአሜሪካ ሴኔት ተሰብስቦ ለአብርሃም ሊንከን ምን እናድርግለት ሲባል በቃ ሀውልት እናቁምለት ተባለ የሄድን ምንጎበኞውን ሀውልት እናቁምለት ተባለ ከዛ ጨረታ አወጡ የአብርሃም ሊንከንን ሀውልት የምሰሩ አርቲስቶች ተጫረቱ ተባለ ጨረታ ወጣ ነገሩን ለማሳጠር ከዛ አንዱ አርቲስት አሸነፈ አንዱ አርቲስት አሸነፈ ከዛ ቀረበ ሻሸንፋህል የአብርሃም ሊንከንን ሀውልት በደንብ መስራት አለ በምንድን ነው የምትፈልገው ከኛ ሲሉት እኔ የምፈልገው ሶስት ነገር ነው አለ ከእናንተ ሁላችሁም እየመጣችሁ እንዴት ነው ከምትሉ አንድ ሰው ተወካይ ፈልጋለው ከሴኔቱ አንድ ሰው እየመጣ የሚከታተለኝ ሰው ፈልጋለሁ አለ ሁለተኛ አንድ ስቱዲዮ ፈልጋለሁ ትልቅ ስቱዲዮ ፈልጋለሁ ያንን ትልቅ ስቱዲዮ ትሰጡኛላችሁ እዛ ትልቅ ስቱዲዮ ውስጥ አንድ ወጥ ድንጋይ ታኖሩልኛላችሁ ከዛ ስራ እንሰራለዋል እሺ አንድ ተወካይ መደቡለት አንድ ስቱዲዮ አቋቋሙለት እንደገናም ደግሞ አንድ ድንጋይ ሙሉ ወጥ ድንጋይ ስቱዲዮ ውስጥ አስቀመጡለት ከዛ ስራውን ጀመረ ስራውን ጀምሮ እየሰራ ያተወካዩ ሰውዬ መጣ ሊያየው ሲመጣ ስቱዲዮ በሙሉ በጥራቢ ድንጋይ ተሞልቷል ያ አርቲስት በመሰላል ላይ ሆኖ ይጠርባል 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 ከዛ የተወካዩ ሰውዬ ቀስ ብሎ አቢዎች ላይ እየተራመደ ሄዶ እንደዚህ አለው አርቲስቱን ምን እየሰራ ነው አለው ምን እየሰራ ነው ሲለው አላየውም ነው የሚለው እንደውም ዝም ብሎ ስራውን እየቀጠለ አብርሃም ሊንከንን የማይመስሉትን ድንጋዎች እያስወገድኩ ነዋል ጠርቤ ጠርቤ አብርሃም ሊንከንን የማይወስዱ የማይመስሉት ሲወገዱ አብርሃም ሊንከን ብቅ ይላል ከዛ ጊዜ ወስዳችሁ አደባባይ ታስቀምጡታላችሁ

አሁን እየተጠረብክ ነው አሁን እየተጠረብክ ነው ግድ የለም ሌሎች የወጡ አሉ ሌሎች ቦታ የያዙ አሉ ሌሎች የቀደሙ ይመስሉ አሉ ግን አንድ ነገር አለ ጌታችን ኢየሱስ ክርስቶስ እንደዚ የሚልለ ሮሚ ሮሜ ምዕራፍ ስምንት ላይ ልጆቹ ሁሉ ወንድሞቹ ሁሉ የልጁን መልክ እንዲመስሉ ተወስኗል ይላል ስለዚህ የተወሰነ ውሳኔ ነው ኢየሱስን መስለ ነው የምትወጣው ኢየሱስን እንድትመስል ደግሞ ትወቀራለ አመን አሜን ትወቀራለን ያልኩት እስቲ ስለ ወቃሪዎች እግዚአብሔር ይመስገን በሏል ስለ ገባኝ እኮ እንዴ ምክንያቱም እኛ ድንጋዮች ነን ይላል እኮ ጴጥሮስ ላይ ድንጋዮች ነን አብረን የምንሰራ ነን ድንጋይ ደግሞ ሳይጠረብ አይሰራም የሚገርማችሁ እግዚአብሔር ምንድን ሙሴንም እንደዚያ አለው መሰዊያውን ስሰራ ድንጋውን በደንብ ውቀረዋል። በደንቡ ቀረው በተወቀረ ድንጋይ ስራ አለ ሰለሞንንም ቤተ መቅደሱን ስሰራ በምን ስራ አለው በተወቀረ ድንጋይ ስራ ዝም ብለ በጎርበጥባጣ ድንጋይ እንዳሰራ ወቃሪዎች ካኪያስ ዘንድ አለው ደና ወቃሪዎች አምጣና ቤቴ ይሰራ በወቃሪዎች በተወቀረ ድንጋይ እንጂ በጎርበጥባጣ ድንጋይ እንዳይሰራ አለ ሙሴንም እንደዚያ አለው ሂድና ኤልያብና ባስሌልን ይሄን ድንጋይ በደንብ ውቀሩ በላቸው የጥበብ መንፈስ ሰጥቻቸዋለሁ የወቃሪ መንፈስ ስለዚህ በተወቀረ ድንጋይ ስራ አለ እኔ አንዳንድ ያውቃለሁ ወቃሪዎቼን መርቴሎ ይዞ ሲመጡ በመንፈሳ አለ አቃቸዋለሁ እንደዚህ ሲመጡ ሊወቅሩኝ እንደሆኑ ይገባኛል ጌታ ሆይ ሸራርፎ እንዳይጨርሰኝ የኤልያብና የባስሌል መንፈስ ያገኘውላል እንጂ አለ እጎናቸው ያለውን ሰው ትወቀራለ በሉ ጎርበጥ ባጣ ሆነህማ አትቀርም አሜን አንዳንዱ እኮ በራሱ ባህሪ በራሱ ማንነት በራሱ ፋይናንስ በራሱ እውቀት በራሱ ጎሳ በራሱ ዘርና በራሱ ነገር ወጥቶ ማገልገል ይፈልጋል ያንን እግዚአብሔር ምን ያደርገዋል ይጠርበዋል የሚጠረበው በኢየሱስ ስም ይጠረብ ልንገራችሁ ከአብርሃም ሊንከን እንኳን ተመልከቱ ምንድን ያደረገው ወቅሮ ጨርሶ ዛሬ ሰው የሚጎበኘው በብዙ ሰው በብዙ ሺህ ጎብኝ የሚጎበኘው ሆኖ ወጣ ልንገራችሁ የምድሬም ነገር እንደዚህ ነው የአንተም ነገር እንደዛ ነው የአንቺም ነገር እንደዛ ነው እግዚአብሔር እየወቀረ እያመመህም ኳ ያረጋል የኢየሱስ ያልሆነውን እያስወገደ በክብርና በኃይል በጸጋና በሙላት በቅባት ጌታ ያቆመናል It's a time እንደገና የመመለስ ዘመን እንደገና አሜን እንደገና እግዚአብሔር ያቆመናል እንደገና ይሄ የሚያልፈው ነገር የእግዚአብሔር ፕላንና እቅድ ያለበት ነው ክብር ለጌታ ይሁን ሁሉ በእግዚአብሔር ሀሳብና ፈቃድ እየተመራል እህቴ ልብሽ አይውደቅ ፊት አይውጥቀር እስቲ ፈገግ በሉ ክብር ለጌታ ያማል ግን በ ክብር ለጌታ ያማል ኢየሱስ ጌታ አላል ቃለ ኮባካችሁ ስብከ ሊጨርስ መጽሐፌን በቃ አላል ቃለ ስለዚህ ላቸው አለ ማርያምና ማርታ አላዛር ቶሎበል በቃ ታሟል አለ ታሟል ሲሉት ይሄ ህመም አለ እናንተ ጨርሱት ይሄ ህመም የእግዚአብሔር ክብርን የሚገለጥበት ህመም ነው እንደዛ ነው የሚለው አደለ ይሄ ህመም የእግዚአብሔር ክብር ይገለጽ ዘንድ ነዋል እኔ አሁን ያለፍንበት ያለው ነገር የእግዚአብሔር ክብር የሚገለጥበት እግዚአብሔር ክብሩ ሊገልጥበት እንጂ መቃብር ውጦት እዛ የሚቀር ህመም አይደለም ምናልባት የሞተ እንኳን ቢሆን ሃሌሉያ ሞተ ቀበሩት አደለም አላዛረን ጌታ ኢየሱስ ክርስቶስ መጣና እየታስቀመታችሁት አለ እየታስቀመታችሁ ሲ ጌታ ሶሌት ቱሌት ከቀበርነው ኮ ትንሽ ቀደም ብለ ብትመጣ ኖሮ ጥሩ ነበር ትንሽ ቀደም ብትል ትንሽ ቀደም ብትል አሁን አንዳንዱ እንደዚህ ይላል ይሄ ቃል እኮ ትንሽ ቀደም ቢል ከዛ በኋላ የሚያምንብኝ ቢሞት እንኳን ህያው እንደሚሆን አልነገርኩሽ ምን ሲላል ው ጊዜ አንዴ ወደፊት አንዴ ወደኋላ በእውነት እኮ አንድ ገጣሚ ገጥሟል የኢትዮጵያ ገጣሚ ሁለት ወደፊት አንድ ወደኋላ አያስፈልገንም የእርምጃ ሰንካላ ብለ ክርስትና ቀጥ ለምትሄደው ነው አንድ ወደፊት አንድ ወደኋላ አይደለም የትንሣኤ ጊዜ ይነስሳል አለች ግድ የለም የትንሣኤ ጊዜ አይደለም አንዴ ወደፊት አንዴ ወደ ኋላ አታርጌ ኔ የት ታለ ሄደ ድንጋውን አንሱ አለ አላዛር ሆይ ብዙ ጊዜ ስሰብክ እንደዚህ ይላለው አንተ የሞት ውጣ ቢል ኖሮ ከአዳም ጀምሮ እስከ አላዛር የሞተ ይወጣ ነበር የሚፈለገ አላዛር ብቻ ነው ቆይ ሌሎቻችሁ ተረጋ አላዛር ሆይ ውጣ አልዛር ብቻ ወጣ ፍቱት እናይሂድ ታስሮ ነበር እስከዚህ እግዚአብሔር ለዓላማው ጨካይ አንተ እንድታምን አንዳንዱን ነገር ገሎት ሊሆን ይችላል ግን እዛው አይቀርም አይበሰብስም ቃል መቷል ይወጣል እንጸልያለን